ተነስተልን ተመልካቾች እንደምን ሰንብታችኋል? ጤናው በቤትዎ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የባላታ አከባበርና የኮሮና ቫይረስ ትንካቄ ላይ ትኩረት እናደርጋለን። በዚሁ ርዕሰ ጉዳያችን ላይ ሙያዊ ትንታኔዎችን እንዲሰጡን ሁለት እንግዶችን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጣችሁ። በየተራስተዋውቃለሁኝ ከኔ በቅርበት የሚገኙት ዶክተር ውብርስ ተስፋዬ ይባላሉ። በጤና ሚኒስቴር የኮቪድ-19 ምላሽ ሰጪ ቡድን አባል ናቸው። እንዲሁም አቶ ይሄነው ይርዳው በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የኢንፌክሽን መከላከልና መቆጣጠር ክፍል አስተባባሪ ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽና ማብራሪያ እንደሚሰጧችሁ እምነቴ ነው። 011551208 የስቱዲዮ ስልክ መስመራችንን ለጥያቄ ተሳትፏችሁ መጠቀም ትችላላችሁ። ቤተልሔም አዳነ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶ ሰንጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። እንደሚታወቀው መስከረም ወር አሁን ያለንበት በርካታ ህዝባዊና ሃይማኖታዊ በዓላት የሚከበሩበት ነውና ይሄ በዚህ በዓላት መብዛታቸው አሁን ካለንበት የኮሮና ወረርሽኝ ወቅት ጋር ሲታይ እንዴት ይታያል? ከዚህ ቀደም በዓላቱ በምን መልኩ ይከበሩ እንደነበረ ብዙ ምናቀው ስለሆነ ብዬ ነው። ከዚህ ምጀምር እሺ። በጣም አመሰግናለሁ መጀመሪያ ያው ስቱዲዮ እኛን ጋብዛችሁን ስለዚህ ሙያዊ አስተያየት እንድንሰጥ ስላደረጋችሁን ጅግና አመሰግናለን። ሁሉንም ደግሞ እንኳን አደረሳችሁ ማለት ፈልጋለሁ። አዲስ አመትም መስቀልም ኢሬቻም የተለያዩ ዘመን መለወጫ በዓላት በዚህ ወር ይከበራሉ። ስለዚህ ለሁሉም ሰብሰብ አድርጌ እንኳን አደረሳችሁ ማለት ፈልጋለሁ። ያው እንግዲህ ስለ ኮቪድ ባለፉት 6 ወራት በተለያየ መልኩ ሲወራ ነበር። ሁላችንም ደጋግመን ሰምተናል የመተላለፊያ መንገዶቹ እኛ የለመድናቸው የህይወት ዘይቤዎቻችን በቅርርብ እናደርጋቸው የህይወት መስተጋብራችን ለኮቪድ ዋንኛው የስርጭት መንገድ መሆኑንና በአንድም በሌላም መንገድ እንዳንቀራረብ የተለያዩ ማዕቀብ ሲጣልብን ነበር። የእንቅስቃሴ ገደብ ሲደረግ ነበርና ብዙ በዓላት እንደዛ አልፈናል። ፋሲካ ነበር፣ በእስልምና በጣም የተከበረው የረመዳን ጾም ነበር ከነፍቹ ጀምሮ እንዲሁም ሌሎች በዓላቶችን አሁን ለኮቪድ ጥንቃቄ በሚያስፈልግ መልኩ ወደ ክፍለ ሀገርም ቤተሰብ ጥየቃ እንዲቆም ተደርጎ በአንድ ላይ በጀማ ጸሎት የሚደረግ የነበረውን ሌሊት ላይ ቤተክርስቲያን የሚደረግ ቅዳሴ እነሱ ሁሉ እንዲቀሩ ተደርገው በዓላቶችን በምን አይነት መንገድ ስናሳልፍ እንደነበር ቅድም አንተ እንዳነሳኸው ሁላችንም ያለፍንበት ነገር ነው። እንደዛ ማድረጋችን በብዙ ጠቅሞናል እንደ ሀገር። እነዚህ የሃይማኖት ተቋማት ለአንድ ወር ያን ጊዜ ጸሎቱን በቴሌቪዥንና በተለያዩ ሚዲያዎች እንዲደረጉ ተደርጎ መሰባሰቦች ቢቀጥሉ ኖሮ ስርጭቱ ከቁጥጥር ውጪ የሚወጣበትና የኛም ያገር ደግሞ የጤና ዘርፉ ካፓሲቲ ከአቅማችን በላይ ሆኖ ብዙ የምንጎዳበት ሁኔታዎች ይፈጠሩ ነበር። እንደዛ መሆናቸው ህብረተሰቡን ታዛዥ ስለነበረ የሃይማኖት ተቋማትም ደግሞ ያንን ውሳኔ በቁርጠኝነትና ቦልድ ሆኖ በመወሰናቸው በብዙ አትርፈናል። አሁን እንግዲህ በፊታችን ያለው በዓል አሁንም የህብረተሰብ መሰባሰብ የሚጠይቅ በዓል ነው። በጣም የተከበሩና የምንወዳቸው ፕሪሽስ በዓሎች ናቸው። ስለ በዓላቶቹ ሳይሆን እዚህ ጋር ከጥቅሙና ጉዳቱን ስናወዳድር አሁንም ቢሆን ግን ወረርሽኙ ሀገራችን ላይ አሳሳቢ በሆነ ሁኔታ ያለበት ነው። እንግዲህ እስከ ትላንትናው ባለው ቁጥር 1.2 አካባቢ ሚሊየን የሚሆኑ ሰዎች ተመርምረው በቫይረሱ ደግሞ ከ1148 በላይ ሰዎች ህይወታቸው ማለፋቸውንና ብዙዎች ደግሞ በዚህ ታመው ጽኑ ህሙማን ክፍል መቆየታቸውን በየቀኑ በጤና ሚኒስቴር የሚወጡ ሪፖርቶችን እየሰማን ስለሆነ ወረርሽኙ ሀገራችን ላይ እስካለ ድረስ የምንወዳቸውን በዓላቶች ለወደፊቱ ከዚህ በፊትም ስንል እንደነበረው ለወደፊቱ ለረጅሙ ጊዜ አብረን ተሰባስበን መኖር ስላለብን መጠበቅም ስላለብን የእኛን የምንላቸውን ሰዎች የቅርብ ቤተሰቦቻችን የምንወዳቸውን ሰዎች መጠበቅም ስላለብን ከዚህ በፊት እንደምንለው ሁሉ የአሁንም የበዓል የምናደርጋቸው የበዓላት መሰባሰቦች በከፍተኛ ጥንቃቄ መደረግ እንዳለባቸውና አሁንም የፊት ጭንብል ማድረግ የፊት ጭንብል እንኳን ባይኖር የፊት ሽፋን ምንም አይነት የፊት ሽፋን አድርጎ በዓላቱ ላይ እርስ በርስ ያለውን የአካላዊ ርቀትን መጠበቅ በማይቻልበት ጊዜ የፊት ጭንብል የፊት ሽፋንን ማድረግ ገበያ ቦታ ላይ በምንሄድበት ጊዜ ደግሞ በተለይ አሁን ደግሞ እርድም በብዛት በሰፊው የሚደረግበት ስለሆነ እሱንም ጥንቃቄ የምናደርግበት የእጅ ንጽህና የምናደርግበት የተለየ ነገር አይደለም። ግን ደጋግመን ማንሳት ያለብን ሐሳብ ስለሆነ ነው። ጥንቃቄዎቹ ላይ በደንብ በሰፊው ወደ ኋላ ላይ በደንብ እንመጣባቸዋለን ብዬ አስቤ ነው።
ቀደም ሲል እንደተጠቀሰው የኮሮና ወረርሽኝ በሀገራችን መከሰቱ ከመታወቁ በፊት በዓላት እንዴት ይከበሩ እንደነበረ ያ ሁላችንም እናስታውሰው ይመስለኛል። የተለያዩ ህዝባዊና ሃይማኖታዊ በዓላት በመሰባሰብ አንድ ላይ በመሆን የማክበር ልምዱ ነበረ። ከኮሮና መከሰት በኋላ ግን እነዛ ነገሮች ትንሽ የመቀነስ አዝማሚያዎች ነበሩ። ወይም የመሰባሰቡ ሁኔታ ከዚህ ቀደም እንደነበረው ላይሆን ይችላል። በዛ ወቅት የተደረጉ ጥንቃቄዎች ምን ይመስሉ ነበር? በሽታው አሁን ባለበት ደረጃ እንዲደርስ ራሱ ለማድረግ የተደረጉ ብዙ ጥረቶች ነበሩ ቀደም ሲልም ተነስተዋል። እነሱ ምን ነበሩ የሚለውን ትንሽ እናያቸው። ምን ያህል ተጠቀሙንም የሚለውንም እንመልከት። ከዚህ በኋላ ለሚኖሩን ለምናከብራቸው በዓላትም ምን ስንቅ ይዘናል፣ ከነዛስ ምን ተምረናል የሚለውንም ማየት ጠቃሚ ስለሚሆን ብዬ ነው። አመሰግናለሁ። ያው በመጀመሪያ በመላው ዓለም የሚኖሩ ኢትዮጵያውያን በሙሉ እንኳን ለዚህ ታላቅ በዓል አደረሳችሁ ላለው ለብርሃነ መስቀሉ፣ እንዲሁም ከመስቀል በኋላ የሚከበሩ ከመስቀልም ጋር ተያይዞ በመላው አገሪቱ የሚከበሩ ታላላቅ በዓላቶች አሉ። ለእነዚህ በዓላት እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ዶክተር እንዳለችው ኮቪድ ከመጣበት ጊዜ ጀምሮ ላለፉት 7 ወራት በርካታ የመከላከል ስራዎችን ስንሰራ ቆይተናል። ከበዓላት ጋር ተያይዞ እንዲሁ በርካታ ክልከላዎች ተደርገው የበሽታው ስርጭት ሌሎች ዓለማት ላይ በሄደበት ፍጥነት እንዳይሄድ የተሻሉ ስራዎችን መስራት ችለናል። ህብረተሰቡም ታዛዥ ስለነበረ፣ ከበሽታውም ጋር ተያይዞ የሚተላለፉ መልእክቶችን ተግባራዊ ያደርግ ስለነበረ ብዙ የመከላከል ስራዎችን በመስራት ክልከላዎቹ ብዙ ውጤቶችን አምጥተዋል። ስለዚህ እነዚህን ክልከላዎችን እያጠናከርን ህብረተሰቡ አሁንም በሽታው እንዳለ ታሳቢ በማድረግ ጥንቃቄዎችን በማድረግ ከዚህ የከፋ ነገር ሌላው ዓለም ላይ የደረሰው አይነት ደረጃ ላይ እንዳይደርስ ለማድረግ የሚተላለፉ መልእክቶችን ተግባራዊ ማድረግ ይኖርብናል። ስለዚህ ክልከላዎቹ አንተም እንዳልከው እነዚህን በዓላት በየቤታችን ሆነን በማክበራችን፣ ከዚህ በፊት ሲደረግ እንደነበረው ቤተሰብ ተሰብስቦ አንድ ማዕድን በጋራ እንመገብ ነበረ። በዓላት ሲመጡ ከሀገር ሀገር እየሄድን ቤተሰብ እየጠየቅን ከመላው ዓለም ያሉ ሰዎች እየተሰባሰብን በዓላትን እናከብር ነበረ። እነዚህን ባለማድረጋችን መሄድ በሚገባው ልክ የበሽታው ስርጭት እንዳይሄድ ለማድረግ ተችሏል። ስለዚህ እነዚህን ነገሮች ያመጣውን ውጤት ታሳቢ በማድረግ አሁንም ከፊትም ያሉትን በዓላት እነዚያ የነበሩ ነገሮችን ህብረተሰቡ ተግባራዊ ማድረግ መቻል አለበት። አላስፈላጊ የሆኑ እንቅስቃሴዎችን ካለማድረግ፣ ከቦታ ቦታ ቤተሰብን ዘመድን መጠየቅ፣ ሌሎች አማራጮችን ተጠቅመን የምንጠያየቅባቸውን መንገዶች ብዙ የመጠያየቂያ መንገዶች ስላሉ በጣም አስገዳጅ ሆኖ ለበዓላት የሄዱ ሰዎችም በጋራ የሚደረጉ አመጋገቦችን ማስተካከል፣ ይህን ችግር እስክንወጣው ድረስ ጥንቃቄዎችን እያደረግን ከሄድን ከዚህ የተሻለ ከዚህ የከፋ ችግር ሳይመጣ በበሽታውን የወረርሽኙን ስርጭት መከላከል የሚያስችለን ደረጃ ላይ መድረስ እንችላለን። መልካም። ከዚህ ቀደም ያለፍናቸው በዓላትን ምን ምን ተምረንባቸው አለፍን? ስንማር እንደ ጉድለት ናቸው ብለን የነቀስናቸው ነገሮች ካሉና ወደፊት ለሚመጡት በዓላት እንደው ባይተገበሩ ብለን የምንላቸው እነሱንም ማየት ጥሩ ይመስለኛል። በጎቹን እንዳየን ሁሉ መስተካከል ያለባቸውንም ማየት ደግሞ ጥሩ ነው ብዬ አምናለሁኝ። እንመልከታቸው እስኪ። ፋሲካ፣ ረመዳን የመሳሰሉት ሌሎች አዲስ ዓመትም ሌሎች በዓላትም አልፈዋል። እንዴት ነበር ያለፉት? ስህተቶች ወይም እንደ ጉድለቶች ተብሎ የሚጠቀሱ ነበሩ። በተለያየ መንገድ እነዚህ ሁኔታዎች ተስተውሏል ተብሎ ሲጠቀስም ስለነበር ብዬ ነው። እናያቸው እስኪ። ምናልባት ይህ ጥያቄ ስታነሳ መጀመሪያ ጭንቅላቴ ላይ የመጣው የፋሲካ በዓል አካባቢ ላይ በጣምም አልነበረም ሀገራችን ላይ የበሽታው የስርጭቱ መጠን፣ ህብረተሰቡም ዘንድ የነበረው ስለ ኮሮና ቫይረስ የነበረው የእውቀት ሌቭል እና መረጃው የክፍለ ሀገሩ የመዳረስ መጠንም ያን ያህል ሰፊም ስላልነበረ፣ ህብረተሰቡም ደግሞ እኛ ጋር ገብቷል እውነትም እኛን ይነካናል የሚለው አመኔታም ህብረተሰቡ ላይ ካለመኖሩ ይመስለኛል በዓሉ በሚከበርበት ጊዜ ልክ ሌላው ጊዜ እንደምናደርገው በጣም ሰፊ የገበያ ሂደት ነበር ይደረግ የነበረው፣ መሰባሰቦችም ነበሩ። ከዛ በኋላ እንግዲህ ከ15 ቀን በኋላ ነው የውጤቱን የምናየ የነበረው የነዛ መሰባሰቦች የፋሲካ ጊዜና የሆነ ጊዜ ደግሞ ሀገራችን ላይ ትንሽ የጸጥታ ችግር የነበረበት ጊዜ በጣም ብዙ ሰዎች በብዛት የፊት ጭንብልም ሳያደርጉ ጥንቃቄም በሌለበት በጣም ብዙ ሰዎች በአንድ ቦታ ላይ ተሰብስበው የነበሩባቸው አካባቢዎች ልክ እነሱ አሁን ግራፉ ሲሰራ የቫይረሱ ስርጭት እነኛ መሰባሰቦች ከነበሩ በኋላ ያሉት 15 ቀኑ
ዞኖች ላይ በአንድ ጊዜ በሽታው በጣም ፒክ ሚደርስበት ምክንያቱም እንዳልነው መቀራረብ፣ ጥግግት፣ ንክኪ ቀጥታ ቫይረሱን የሚያስተላልፍበት ስለሆነና ይሄ ቫይረስ ደግሞ የስርጭት ፍጥነቱ በጣም ከባድ ከመሆኑ ከዚህ በፊት ከምናቃቸው ህመሞች በላይ ከባድ በመሆናቸው እነኚህ ሁለት ኢንሲደንቶች ከዛ በኋላ የኮሮና ቫይረስ ስርጭት ግራፍ በምናይበት ጊዜ ከፋሲካ በኋላ እና የጸጥታ ችግሮች በነበሩ ጊዜ በኋላ ያሉት በጣም በከፍተኛ ሁኔታ ስርጭቱን ከፍ አድርገውት ነበር እና ይሄ የቅርብ ጊዜ ትዝታ ይመስለኛል። መልካም። ጥሩ የሚጨምር ነጥብ ካለ ማየት እንችላለን። ምናልባት በእነዚህ ወቅቶች ያው ጥንቃቄዎቹ ብዙ ያልተስተዋሉባቸው አጋጣሚዎች እንደነበሩ ስለሚታወቁ ዶክተር አንስተዋለች። ትልቁ የጥንቃቄ ችግር ይታይበት የነበረው ከፋሲካ በዓል ጋር ተያይዞ ገበያዎች አካባቢ የነበረው የህብረተሰባችን እንቅስቃሴ በጣም አስፈሪም ነው የነበረው፣ አስደንጋጭም ነው የነበረው። ከዛም በኋላ የነበረው አዲስ ዓመትም ላይ የነበረው የገበያ ሁኔታ በጣም በርካታ ሰዎች ይሰባሰቡባቸው የነበሩት ገበያዎቹ ናቸው። ከፋሲካው ደግሞ የከፋ የአዲስ ዓመቱ የአስቸኳይ ጊዜ አዋጁም አልቆ ስለነበረ ከፋሲካው በባሰ የማስክ የሚጠቀሙ ሰዎች ቁጥር በጣም አናሳ ነው የነበረው። ሰው የራሱን ደህንነት ለማስጠበቅ አስገዳጅ ህጎችን የሚጠብቅ እስከሚያስመስለው ድረስ የሚታዩ ነገሮች ነበሩ። ገበያ ቦታዎችን ለመታዘብ ሞክረናል። አብዛኞቹ ማስክ አላደረጉም። ከዚህ በፊት ይደረግ የነበረው እጅን በሳኒታይዘር ወይም በውሃ መታጠብ የነበሩ ጥንቃቄዎች አይደረጉም። ይህ ጥግግቱ፣ እቃዎችን ሼር መደራረጉ፣ ቆሞ የነበረ መጨባበጥ እንደ አዲስ ነው ሰው እየተቃቀፈ እየተጨባበጠ የነበረው እና እነዚህ በዓላቶች ላይ በተለይ ደግሞ አሁን ከአስቸኳይ ጊዜ አዋጁ መነሳት ጋር ተያይዞ የነበረው መዘናጋት ሌላም ዋጋ የሚያስከፍል ይሆናል። እነዚህ ገበያዎቹ ላይ ነው የእምነት ተቋማቶቹ ላይ ይደረጉ የነበሩት የሰዎች ቁጥር በተወሰነ መልኩ የቀነሰም ቢሆን የበዛ ቁጥርን ደግሞ ወደ እምነት ተቋማቶች የሚሄዱ ምእመናንን ምናይ ነበረ። ከበዓላት ጋር ተያይዞ መሀል ላይም የነበሩ ሌሎች በዓላቶች ነበሩ። ከጾም ፍቺ ጋር ተያይዞ በርካታ ሰዎች ህጻናትንም ጭምር ማስክ ሳይለብሱ ወደ እምነት ተቋማት ተሰብስበው ሲሄዱ እናይ ነበረ። ስለዚህ እነዚህ ነገሮች ዋጋ እንዳያስከፍሉ ጥንቃቄ ማድረግ ያስፈልጋል። የበሽታው ስርጭት በመላው ሀገሪቱ ተሰራጭቶ ነው ያለው። ሁሉም ቦታ ላይ ቫይረሱ አለ። የበሽታው ባህሪ እንግዲህ እንደኛ ሀገር አብዛኛው ሰው ምልክቶችን የማያሳዩ ናቸው። ስለዚህ ይሄ ከመሆኑ አንጻር ተያይዞ ማን ጤነኛ ነው ማን በሽተኛ ነው የሚለውን እስከማናቅበት ድረስ ላይ ስለሆነ ያለ ነው። ጥንቃቄዎች አሁንም እንዳይለዩ ነው። መልካም። ቀደም ሲል አንስተነዋል፣ አሁን ያለንበት የመስከረም ወር በርካታ ህዝባዊና ሃይማኖታዊ በዓላት የሚከበሩበት ነው። አከባበራቸው ደግሞ በርከት ከማለታቸው አንጻር በተለያዩ የሀገሪቱ ክፍሎች የሚከበሩ መሆናቸው በራሱ የበለጠ ጥንቃቄ እንድንሰጠው ያደርገን ከሆነ በደንብ እንየው። በዓላቱ ሲከበሩ እንደው የበዓል አከባበሩ ዝግጅቱ የሚጀምረው ቀድሞ ነው። በዓላቱ ለምሳሌ ከሚከበሩበት ቀን አስቀድሞ ያሉት ጊዜያት ብዙ የዝግጅት ጊዜዎች ይኖራሉ። በሴቶቹ፣ በወንዶች፣ በወጣቶች በመሳሰሉት ብዙ ዝግጅቶች፣ ብዙ ጉዞዎች ይኖራሉ እና እነዚህ መኖራቸው እንደው ለኮሮና ቫይረስ ተጋላጭነትን ይጨምር ይሆን በምን መልኩ የሚለውንም ማየት ጥሩ ነው ብዬ አምናለሁ። ምናልባት እሱን ከመመለሴ በፊት አንድ ነገር ማንሳት ከሚጠቅም ከሆነ የነሐሴን ወር እንደምናስታውሰው ሰፊ ካምፔን ተደርጎ ነበረ። በርካታ ሰዎችን የመመርመር ዘመቻ ነበረ። ዘመቻ ተደርጎ ነበር እና በዘመቻው በጣም ብዙ ከ560,000 በላይ ሰዎች ምርመራ የተደረገበት እና የቤት ለቤት ቅኝት ደግሞ ከ30 ሚሊዮን ሰዎች በላይ የተገኙበት በጣም ብዙ ቤት ለቤት ቅኝት ተደርጎ በ800 ወረዳዎች በሁሉም የሀገሪቱ ክልሎችና ከተማ መስተዳድር በሁሉም የሀገሪቱ ክፍል የበሽታው ኤክስተንት ሀገራችን ላይ ምን ያህል ደርሷል፣ እስከ ምን ደረጃ ነው በሽታው ሀገራችን ላይ የተሰራጨው የሚለውና በዚህ ምርመራ ያወቅ ነው 95% የሚሆነው በቫይረሱ ያለባቸው ሰዎች 95% የሚሆነው ማህበረሰብ ውስጥ የተሰራጨን እንደሆነ ነው። ከዚህ በፊት መጀመሪያ መጋቢት አካባቢ ቫይረሱ ሲመጣ ብዙዎቹ የጉዞ ታሪክ ያላቸው እያልን ከጉዞ ታሪክ ጋር የምናገናኘው ነበር። አሁን ግን ከአጠቃላይ በቫይረሱ ከተያዘ ሰው 5% ብቻ ነው የጉዞ ታሪክ ያለው፣ 95% ማህበረሰብ ውስጥ ነው። እንዲሁም ደግሞ በሁሉም ወረዳ በሀገራችን ላይ አንድ የሚባል እንኳን ሰው ቫይረሱ እንዳለበት ተገኝቷል በዚህ በነሐሴ ወር ባደረግ ነው ዘመቻ። ስለዚህ ይሄ የሚያሳየው ምንድን ነው? የትኛውም አካባቢ የተለየ እንዳልሆነ እና ሁሉም አካባቢ ቫይረሱ መድረሱ ነው። ስለዚህ አሁን አንተ ቅድም ያነሳቸው ዝግጅቶች ምናምን የሚባሉት እሱን ምናልባት ላቋርጥና መስመር ላይ ተሳታፊ ስላሉን
አስቀድመን እንመለስበታለን። እሱን ሄሎ ተናስተልን አሉ ተናስተልን ተናስተልን አቤት ተናስተልን ይሰማል? አዎ ይሰማናል። መታወቅ ከቻለንና ሐሳቦን መቀጠል ከፈለጉ ይችላሉ። ኦኬ ሰለሞን ባላለው። እሺ ሰለሞን ይቀጥሉ እስኪ። ሰለሞን እንትንሽ እየዘገየ እንትን ይደርሰብኝ ነው። ሰለሞን ባላለው ከበርሊን ነው የምደውለው። እሺ ምናልባት ቴሌቪዥን አጠገቦ ካለና ካላጠፉት ለመደማመጥ ይቸግረናል። እሱ ነው ይቀጥሉ እስኪ። ለፌስቡክ ላይ ያየው ነው እና ጠፋዋል ችግር የለውም። እሺ ይቀጥሉ እስኪ። ኦኬ በመጀመሪያ ለመላው የክርስቲያን እምነት ተከታይ እንኳን አደረሳችሁ ማለት ፈልጋለሁ። እሺ እሺ እንኳን አብሮ አደረሰን። እና ያው ፕሮግራም እየተከታተልኩ ነበር። በጣም ጥሩ ኢንፎርሜሽን የሚሸራሸርበት ፕሮግራም ነው። እና እዚህ ላይ ግን አንድ ጥያቄ አለብኝ። ስታየው ማለት ነው በተለይ በአዲስ አበባ ባለፈው ጊዜ ልትችል ነበር ለረፍትና እዚያ ያለው የታክስ ጭነመቅና ስታየው የበዓላት አከባበር ትንሽ ክፍተት ያለበት ይመስለኛል። ማለት በሚገርም እንደምንናገረው አይደለም ትንሽ ለራስ ተክስ ላይ ካየው ትንሽ እንደዛ ነገር አለና እነኚህ ነገርስ እንዴት ይቀርፋሉ? በበዓል ብቻ አይደለም እኮ ትኩረት መስጠት ያለብንና እንደዛ ለማለት ብዬ ነው። መልካም ሐሳቡን ትዝብቶን ጨርሰዋል። አዎ እና በጣም ተሰግናለሁ ደግሞ። እሺ እሺ እናመሰግናለን። መልካም ቀን እንኳን አድረሳችሁ። እሺ መልካም ጊዜ እናመሰግናለን ስለደወሉልን። ጥሩ ቀደም ሲል የጀመርነው ነጥብ እንመለስበት። የበዓላት አከባበርን በተመለከተ ከዝግጅት ጀምሮ ብዙ ሰዎች የመሳተፍ ነገር ይኖረዋል። የበዓላቱ በባህሪያቸው ብዙ ሰዎችን የሚያሳትፉ ዝግጅቶች ይኖራቸዋል። ሂደቶቹ ብዙ ሰዎችን የሚያሳትፉባቸው አጋጣሚዎች ስለነበሩ ባህላዊ የሆኑ ክንዋኔዎች ብዙ ስላሏቸው እንደው እነዚህ መኖራቸው ተጋላጭነትን ይጨምር ይሆን ለኮቪድ-19 የሚለው ያው በዓላቶቹ እንግዲህ በራሳቸው በጣም ብንወዳቸው በጣም እናከብራቸውና ትልቅ እሴት ምንላቸው ናቸው። ከበዓላቶቹና ከዝግጅቶቹ ሳይሆን ዋናው ችግር ያለው ቀድመን ያነሳሁት ሐሳብ በሁሉም አከባቢዎች የቫይረሱ መኖር የትኛውም አከባቢ ላይ እንደሌላ እንደ ከዚህ በፊቱ አዲስ አበባና የተወሰኑ ከተሞች ብቻ አለ ብለን ምን ተዋለ መሆኑን ያስተማረን ዘመቻ ስለሆነ ነሐሴ ላይ ሁሉም አከባቢ የቫይረሱ ተጋላጭ የሆኑ ማህበረሰብ ክፍሎች መኖራቸውን የተማርንበት ነው። ስለዚህ ይሄ ደግሞ ይበልጥ ጥንቃቄ እንድናደርግ ትምህርት የሰጠን ነገር ነው። በዝግጅቶች በመናደርግበት ጊዜ ብዙ ንክኪዎች ይኖራሉ። በምግብ ዝግጅት ላይ መስቀል፣ ደመራ፣ ማብራት አለ። ቅድም መንሽን እንዳደረኩት የእርድ ስነ ስርዓት አለ፣ ተሰባስቦ መብላት። እነኚህ ሁሉ ነገሮች የሰው ለሰው ኢንተራክሽኑን የሚጨምሩ ብዙ ንክኪዎች ያሉበትና ቅድም አሁን አቶ ሰለሞንም እንዳለው ለበዓል ብቻ ትኩረት መሰጠት የለበትም ለሚለው በዓል ሲሆን ሰው መሰባሰቡ መጨመሩ ነው ይበልጥ ትኩረት እንድንሰጠው ያደረገን እና እነኚህ በዓሎች ደግሞ ዘመን መለወጫ ሪስፔክት የምናረጋቸውም ስለሆኑ ሰዎችንም የሚያሰባስብ መሆኑ ይሄ ከቫይረሱ ባህሪ ጋር ተቃራኒ ነው። ቫይረሱ ደግሞ ዋነኛው መተላለፊያ መንገድና የማይወደው ደግሞ ስብስብ ከሰው ለሰው ንክኪ ስለሆነ እስከዛሬ የምንወዳቸውና ፕሪሽስ የሆኑ ነገሮች አሁን ደግሞ ለዚህ አስቸጋሪ የሆነበት ጊዜ ላይ ነው ያለ ነው። መልካም። የሚጨመር ነጥቦች ካሉ ማየት እንችላለን። በተለይ ብዙ ጊዜ ትኩረት የሚሰጠው በዓላቱ ከመድረሳቸው በፊት ጉዞዎች ይኖራሉ፣ መሰባሰቦች ይኖራሉ። በዓሉን ለማክበር በሚደረጉ ጥረቶች ውስጥ የተለያዩ ክንዋኔዎችና ዝግጅቶች ይኖራሉ። እነሱ አካባቢ ላይ ትንሽ ትኩረት ብናደርግ ጥሩ ነው ብዬ አምናለሁ። ጥሩ። ዶክተርም እንዳለችው እንግዲህ በዓላቶቹ በባህሪያቸው በርከት ያሉ ሰዎችን እንዲሰባሰቡ እድል የሚፈጥሩ ናቸው። አብዛኞቹ አሁን ከፊታችን ያሉት አደባባይም ላይ የሚከበሩ ናቸው። ከዚህ በፊት በጣም በመቶ ሺዎች የሚቆጠሩ ሰዎች ተሰብስበው ከታች ከወረዳ ወይም ከቀበሌ ጀምሮ ያሉ ቦታዎች ላይ በዓላቱ ይከበራሉ። ስለዚህ ሁሉም ቦታ ላይ በርካታ ሰዎች ይሰበሰባሉ። በርካታ ሰዎች ሲሰባሰቡ ደግሞ ይሄ አካላዊ ጥግግትን የሚጨምሩ ናቸው በዓሎቹ በባህሪያቸው። ስለዚህ የኮቪድ ባህሪ ደግሞ ርቀትን እንድንጠብቅ
ከመከላከያ መንገዶቻችን አንዱ ወይም ተጋላጭነትን ከመንቀንስባቸው መንገዶች አንዱ ሰዎች ርቀታቸውን ጠብቀው እንዲሄዱ ነው። ስለዚህ የበዓላቱ ባህሪ ርቀትን ለመጠበቅ የሚያስችሉ አይደለም። ስለዚህ በርከት ያሉ ሰዎች ይሰባሰባሉ፣ ተሰብስበው ሃይማኖታዊ መዝሙሮችን ይዘምራሉ በጋራ። ወደ ባህላዊ ስንሄድ ደግሞ ተሰብስበው መጨፈሮች አሉ። በምንጨፈርበት ሰዓት ቀድም ስንል እንደነበረው የመከላከያ መንገዶችን በአግባቡ ሰዎች አይጠቀሙም። ያፍና አፍንጫ መሸፈኛ ጭንብሎችን በአግባቡ ላይጠቀሙ ይችላሉ። እንደተባለው ከ95% በላይ የበሽታው ስርጭት በመላው ሀገሪቱ አለ። ስለዚህ ከሚሰባሰበው ውስጥ ምን ያክሉ በቫይረሱ የተያዘ እንደሆነ አናውቅም። ስለዚህ የስርጭቱ መጠን እያሰፋ ነው ምን ሄደው። መልካም፣ እዚህ ጋር ላቋርጦትና መስመር ላይ ተሳታፊ ያሉን አስተናግደን እንመለሳለን ነጥቦቹ ላይ። ሄሎ፣ ጤና ይስጥልን። ሄሎ፣ ጠያቂያችን መስመር ላይ አሉ? ሄሎ፣ ጤና ይስጥልን። እሺ፣ ማን አሉን? አቤት፣ ጤና ይስጥልኝ። ማን ነው ያሉኝ? ስሞን? አቶ አሰፋ መሐመድ፣ ተከፋ ዞን ውሽሽ። እሺ፣ እሺ። ጥያቄ፣ አስተያየት፣ ትዝብትም ካለ ከበዓላት አከባበር ጋር በተያያዘ። ይሄ ቫይረስ በተመለከተ አሁን በተላለፈው ፕሮግራም ስለ እሺ፣ ይቀጥሉ። አዎ፣ ይሄ መስቀል መጀመሪያ ለብርሃን መስቀል እንኳን በሰላም አደረሳችሁ እያልኩ መልክት አስተላልፋለሁ። እንኳን አብሮ አደረሰን። ይሄ የቫይረስ ሁኔታ በትክክል መመሪያው እንደራ እየተከታተል እየሰማ ነው፣ ግን በዚህ ቢሮ በኩል ይህን ያህል ትኩረት የሰጠው የተሰጠበት የለም። ምክንያቱም የአፍንጫ ጓንት አድርጉ ይባላል። ተለምዶ ሰው በደግሞ በማህበራዊ ኑሮ አብሮ የተሳሰረ ነው። ያን ያንን ሰው ይህን ያህል ትኩረት አድርጎ ሊሸሸው አልቻለም። ይህ ምን ማድረግ ይቻላል? ለምን ይመስሎታል? መፍትሄውስ ምንድን ነው የሚሆነው ብለው ያምናሉ? መስመር ላይ አሉ? እኔ እኮ ይህንን አሁን ሰው እንደ ቅጥጥር ያው ተለምዶ ነው አንዳንዱ እንደ ቅጥጥር ነው የሚያዩት። እና ደግሞ አሁን እርድ ላይ ተባብሮ ሁሉም አንድ ላይ እርድ አብሮ እንትን ላይ ይበላ እንትን ያርዳሉ። በዛ ተራርቆ መስራትም አልተቻለም። ይሄን ነገር እንደው መፍትሄው ምንድን ነው በባለሙያ በኩል? እሺ፣ እሺ፣ እናመሰግናለን። ትዝብቶ እና ጥያቄው በሚገባ ተሰምቷል። ምላሽ ይሰጥበታል። ይከታተሉን። በጣም ጥሩ። የጀመርናቸው ነጥቦች ላይ እንመለስ። ቀደም ሲል ከእነዚህ የበዓላት የአደባባይ በዓላት ናቸው። በዓላቱ ብዙ ሰዎችን ሊያሰባስቡ የሚችሉ ናቸው። በዚህ አጋጣሚ ደግሞ ለኮቪድ-19 ተጋላጭነትን የሚጨምሩ አንዳንድ ሁኔታዎች ሊኖሩ ይችላሉ። ጥንቃቄዎችም የመዘናጋት ሁኔታዎችም ይስተዋላሉ የሚል ነገር እያነሱልን ነበር። እሱ ላይ መቀጠል እንችላለን። ጥሩ። ስለዚህ ከዚህ ከመሰባሰቡ ጋር ተያይዞ እንግዲህ አሁን ከፊታችን ያለው የመስቀል በዓላትንና አብዛኛው በደቡብ ብሔር ብሔረሰቦች የሚከበሩ የዘመን መለወጫዎች አሉ። እነዚህ ባህላዊ የሆኑ ሃይማኖታዊም ባህላዊ የሆኑ ትውፊቶች ናቸው። እነዚህ በዓላት ላይ እንዳልኩት በርካታ የባህላዊ እንቅስቃሴዎች ይደረጋሉ። አብዛኞቹ ወደ ደቡብ ስንሄድ ሴቶች አንድ ላይ ተሰብስበው ባህላቸውን የሚገልጹባቸው የሚጨፍሩባቸው በርካታ ፕሮግራሞች ይደረጋሉ። ወደ እምነትም ቅድም እንዳልኩት በዓሉ በሚከበርበት እለት ከዋዜማው ጀምሮ ሃይማኖታዊ ስርዓቶች ይከወናሉ። እነዚህ ሰዎች በርካታ ሰዎች የሚሰበሰቡባቸው አጋላጭነትን ስለሚጨምሩ በደንብ ትኩረት ተሰጥቶ ጥንቃቄ ማድረግ የከፋ ነገር እንዳይገጥመን ማድረግ ያስፈልጋል። ሌላው እነዚህ በዓላት አሁንም በጋራ መመገብን የሚጋብዙ ናቸው። በርከት ያሉ ሰዎች ለምሳሌ አሁንም መስቀልን ብናይ በርካታ ደቡብ ላይ የሚኖሩ የህብረተሰብ ክፍሎች የተለያዩ ብሔር ብሔረሰቦች ወደ ቤተሰቦቻቸው የሚገቡባቸው በዓላት ናቸው። ሌላ ቦታ ለስራ የሚሄዱ በርከት ብለው ተሰባስበው የሚሄዱባቸው ናቸው። አንድ ቤት ውስጥ በጣም በርካታ ሰው ተሰብስቦ በጋራ ማዕድን የሚመገቡበት ነው። እንግዲህ የሀገራችንን የቤት አሰራር ሁኔታ እናውቀዋለን። በቂ የሆነ የአየር ዝውውር የላቸውም። ስለዚህ በርካታ ሰዎች አንድ ላይ ነው የሚሆኑት። ስለዚህ የአጋላጭነት መጠኑን እየጨመረው ይሄዳል። እነዚህን ነገሮች በደንብ ታሳቢ ማድረግ ያስፈልጋል። ሌላው አንተም እንዳነሳው ይሄን በዓል ለማክበር ሰዎች ከቦታ ቦታ ይንቀሳቀሳሉ። እንግዲህ ኮቪድን ለመከላከል ጥለናቸው ከነበሩ ክልከላዎች አንዱ ሰዎች አላስፈላጊ እንቅስቃሴዎችን እንዳያደርጉ ነው። በጣም አስገዳጅ ካልሆነ ከአንድ ቦታ ወደ አንድ ቦታ ሰዎች እንዳይንቀሳቀሱ ነው። የትኛው ቦታ ላይ ራሳችንን አጋላጭ እንደምናደርግ አናውቀውም።
እንግዲህ ከዚህ በፊት የነበረው አስቸኳይ ጊዜ አዋጁ ላይ የትራንስፖርት አገልግሎት በ50% ተቀንሶ ነበር። አሁን ደግሞ ሙሉ በሙሉ ነው ኦልሞስት በወንበር በመቀመጫቸው ልክ ከኋላ ወንበር ውጭ አገልግሎት እንዲሰጡ ተፈቅዷል። ምን ያክል ተግባራዊ እየተደረገ ነው እንግዲህ ሁላችንም እለት ከለት ባለን እንቅስቃሴ የምናየው ነው። ከተማችንም ውስጥ ታክሲዎች ሁለት ሰው ከኋላ እንዲጭኑ ነው መመሪያው የሚያዘው። አብዛኞቹ 3 እና 4 ሰው ነው ጭነው የሚሄዱት። በዚህ ሰዓት ተጋላጭነቱ ማስክ እንዲያደርጉ አስገዳጅ ነገሮች ተቀምጠዋል። ግን ደግሞ ያ ሲተገበራና የማሽከርካሪዎቹም የሽከርካሪ ረዳቶቹም እነዚህን አስገዳጅ ነገሮች ስለማያደርጉ እንቅስቃሴያችንም ላይ ተጋላጭነት መጠናችን ሊጨምር ስለሚችል በተቻለ መጠን ሰው እንቅስቃሴዎችን ባያደርግ ይሄን ችግር እስክናልፈው በእያለንበት ብናከብር ጥሩ ነው። እነዚህ 3 ዋና ዋና ነገሮች ከበዓላት ጋር ተያይዞ ያለንን የተጋላጭነት መጠን ከፍ ሊያደርጉት ይችላሉ። መልካም እዚሁ ላይ ተጨማሪ ነገር እናንሳ። ያው የበዓላት ሲኖሩ የዘመን መለወጫ እንደየብሔረሰቡ የተለያየ ስያሜ ያላቸው የዘመን መለወጫ በዓላት ይኖራሉ። በትልቅ ትኩረት የሚከበሩ ናቸው። ብዙዎቹ ደግሞ እርድ የሚከናወንባቸው በዓላት ናቸው። ብዙ ሰዎች የሚሰባሰቡባቸው ናቸው። ገበያዎችም ይወጣሉ። ቀደም ሲል አንዳንድ በዓላት ላይ እንዳስተዋል ነው ወደ ገበያ ከመገባት በፊት እጅ መታጠቢያዎች ተዘጋጅተው ሰዎች እጃቸውን ታጥበው ገበያ ውስጥ ሲገቡ ያገኙትን የቁም እንስሳትም ይሁን ሌሎች የሚገበዩያቸው ነገሮች ሳይነካኩ ወይም ንክኪ በሌለበት ሁኔታ እንዲገበያዩ የሚል መመሪያዎችም ትእዛዞችም ነበሩ። ሰውም የማክበር በተወሰነ መልኩ የማክበር ልምዶች ነበሩ። እነዚህ ነገሮችስ በምን መልኩ መቀጠል ይጠበቅባቸዋል? እውነት እንደሚባለው እጅ መታጠቢያዎች በየገበያዎቹ መግቢያ ላይ አሁን አለ? እጅን የማጽዳት ልምዱስ አለ? እንዴት መሆን አለበት የሚለውንም እንየው። ይሄ ሁላችንም የታዘብነው ነገር ነው። መጀመሪያ ቫይረሱ የመጣ ጊዜ ለዚህ ከገበያ ቦታዎች ጋር እንዲሁም ራሳቸው ነጋዴዎቹን እቃቸውን የሚሸጡበት አካባቢ ከፊት ለፊት ላይ የእጅ መታጠቢያን አድርገው ነበር። የእጅ መታጠቢያ ኢንፋክት ብዙ ቦታዎች፣ ባንኮችን፣ ብዙ ቦታዎች ላይ እጅ መታጠቢያዎችን እናይ ነበረ። የፊት ጭንብል ማድረግ እና የፋሲካ እና ከዛ በኋላ የነበሩ በዓሎች ላይ በጣም ከመነገሩ የተነሳ እነኚህ ነገሮች የበዓል ግብይቶች አካባቢ ትኩረት እንዲሰጣቸው ተብሎ ነበር። ከጊዜ በኋላ ግን የተወሰኑ ነገሮች እየተንጠባጠቡ ቀርተው የፊት ጭንብልን ማድረግ ምናልባት የጸጥታ አስከባሪን ከማየት ጋር ተያይዞ ወደ ማድረግ እየተሄደ ነበር እና የህብረተሰቡ የሆነ ጊዜ በጤና ሚኒስቴር እና በህብረተሰብ ጤና ኢንስቲትዩት የተጠና አንድ ጥናት ላይ ህብረተሰቡ ሲጠየቅ ስለ ቫይረሱ መኖር እና ቫይረሱ ሰውን እንደሚያሳምም ብሎም ወደ ሞት እንደሚያደርስ ሰዎች 90% የሚሆኑ ሰዎች እንደሚያምኑና እውቀቱ እንዳላቸው ይላሉ። እናንተ ጋር ሲመጣ እናንተ ሊይዝ ይችላል የሚሉት ግን 30% ናቸው። ሶ ሳምሃው እንዳለ እናምናለን እኛን ግን ይነካናል የሚለው አስተሳሰብ ያለው በጣም ብዙ ሰው አይደለም። እና ይሄን አስተሳሰብ ነው መቀየር ያለብን። ከመጋቢት ጀምሮ ሀገራችን ላይ ከገባ ከዛ በፊት አንድ ሁለት ወር በፊት ደግሞ ዓለም ላይ ከቻይና ጀምሮ ብዙ ቁጥሮችን ስንሰማ ስለነበረ አይምሯችን ላይ ተደጋጋሚ ይሄን ያህል ሰዎች በየቀኑ ሞቱ የሚባለው ነገር ምናልባት የመላመድ ስሜት ጭንቅላታችን ላይ ፈጥሮ ካልሆነ በስተቀር 1148 ሰዎች ማለት በጣም ብዙ ሰዎች፣ ከዛ ጀርባ በጣም ብዙ ቤተሰቦች ያለባቸው እናት፣ አባት፣ ልጅ፣ ወንድም፣ እህት፣ ብዙ የቤተሰብ ክፍል ነው ህይወት ያሳጣንና ሪል የሆነ ነገር ስለሆነ መከላከያ መንገዶቹ ደግሞ ሳይንስ ያረጋገጣቸው እጅ መታጠቢያ፣ የፊት ጭንብል፣ አካላዊ መራራቅ የሚለውና ኃላፊነት ሁሉም በየራሱ ቢወስድ ለምሳሌ ገበያ ላይ ሻጮቹ የፊት ጭንብል ያላደረገን እጁን ያልታጠበና ወይም ደግሞ ሳኒታይዘር ያላደረገን አገልግሎት አልሰጥም ማለት፣ ህብረተሰቡም ደግሞ ስለሚከለከል ሳይሆን ወይም የጸጥታ አካል ፈርቶ ሳይሆን ለራሱ ብሎ እንዲያደርግ ወደሚለው ፐርሰፕሽን ካልሄድን መቀዛቀዞቹ በጣም እያስተዋልናቸው ያለ ነው። እና የሆነ ሰሞን እንዲሁም ቁጥሩ ጤና ሚኒስቴር ሪፖርት ሲያደርግ ቁጥሩ ጨመር ያደረገ ጊዜ ሰው ይፈራና ከተማው ጸጥ ይልና መልሶ ደግሞ መውረድ ነበር። አሁን ግን ብዙ ነገሮች መልሶ ቅድምም እሱ እንዳነሳው አስቸኳይ ጊዜ አዋጅ ከመነሳቱ ጋር ተያይዞም ደግሞ ብዙ መቀዛቀዞች አሉ እና የገበያ ቦታዎች ግን ቅድም ደጋግመ እንዳነሳ ነው ብዙ መሰባሰቦችን እርድን የሚጠይቅ ብዙዎችን ንክኪ የሚጨምር ስለሆነ
ሁሉም ለራሱ ኃላፊነቱን ተወጥቶ ሰራተኛው ምን ያገልግሎት አልሰጥም እንዲላል አደረገ ሰው እነኛም ደግሞ እንደዛ ላላደረገ ሰው ከዛ በፊት ብዙ ሰዎችን ሲያስተናግድ የነበረ ነጋዴ ስለነበር እዛ አካባቢ ባለመሄድ ሁሉም የራሱን ኃላፊነት ቢወጣ ቢያስባለው። ያው የገበያ ቦታዎቹን ካነሳን አይቀር በደንብ ተጨማሪ ሐሳቦችን እንመልከት። አንዳንድ የገበያ ቦታዎች ላይ ወደ ውስጥ ለመዝለቅ ወይም ወደ ገበያ ቦታ ለመጠጋት የሙቀት መለካት፣ አንዳንዶቹ ጋር ደግሞ ባግባቡ ያፍና ያፍንጫ መሸፈኛ ማድረጋቸውን የማረጋገጥ ስራዎች የሚሰሩበት አንዳለ እናስተውላለን። ባግባቡ ያለመጠቀም በተለይ ያፍና ያፍንጫ መሸፈኛ ባግባቡ ያለመጠቀም ነገሮችም ይስተዋላሉ። ከተገባም በኋላ ባግባቡ ያለማድረግ ወይ አፍንጫን ብቻ አፍን ብቻ መሸፈን ነገር ይስተዋላል ወይም ደግሞ ብዙ የሚስተዋሉ ጉድለቶች አሉ። በተለይ ያፍና ፍንጫ መሸፈኛዎቹ አካባቢ የእጅ መታጠቡን ካነሳን አይቀርብ ይሄ ነው። ያፍና ፍንጫ መሸፈኛዎቹን አጠቃቀምን በደንብ እንመልከተው። በእነዚህ አይነት የሰዎችን ስብስብ ወይም የሰዎችን መሰባሰብ የግድ በሚልባቸው ወይም ደግሞ የሰዎች መሰባሰብን በሚያመቻቹ ሁኔታዎች የበዓላት ወቅት አካባቢ እንደ አይነት ነገር ስለሚስተዋል ይሄ ነው። ጥሩ። ከእርዱ ጋር ተያይዞ ለመጨመር የምፈልገው እንግዲህ እንደተባለው አሁን ከፊታችን የሚከበሩት በዓላት አብዛኞቹ ከእርድ ጋር የተያያዙ ናቸው። አብዛኛው የሀገራችን ክፍል ላይ እንግዲህ የእርድ ስነ ስርዓቱ ላይም በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። እንግዲህ አብዛኛው ሰው ይሄን እርድ ራሱ አይደለም የሚያከናውነው፣ ሌሎች ሰዎችን አምጥቶ ነው የሚያሳርደው። ባለን ቤት ውስጥ ራሱ አንድን ከብት የሚያርድ ሰው በጣም ውስን ነው። ስለዚህ የነዚህ እርዱን የሚያከናውኑ ሰዎች የጤና ሁኔታ አናቅም። ስለዚህ ወደ እርድ ከመገባቱ በፊት ይሄን የእርድ ስነ ስርዓት የሚያከናውኑ ሰዎች በትክክል የእጃቸውን ንጽህና እንዲጠብቁ ማድረግ መቻል አለበት። አንድ እርድ የሚያከናውን ሰው አራጅ አምጥቶ ቤቱ ይሄን ስራ ሲያሰራ የእጅ ንጽህናውን እንዲጠብቅ ማስገደድ መቻል አለበት። ይሄን የእርድ ስራ የሚያከናውኑ ሰዎች በተገቢው ያፍና ያፍንጫ መሸፈኛ ጭንብል ማድረጋቸውን ማረጋገጥ ይኖርባቸዋል። ይሄ በጣም ሊዘነጉ የማይገቡ ናቸው። እንግዲህ በርካታ አብዛኛው እንግዲህ ከነገ በኋላ ያሉት አብዛኛው የደቡብ ብሔር ብሔረሰቦች ክፍል ላይ አብዛኞቹ ይሄ ስራ ስለሚከወን እዚህ ላይ ትኩረት ማድረግ መቻል አለባቸው። ወደ ገበያ ቦታዎቹ ስንመጣ እንዳልከው የመጀመሪያዎቹ ወራቶች አንድና ሁለት ወር በጣም በርካታ ስራዎች ይሰሩ ነበር። የገበያ ቦታዎች ላይ፣ መንገዶች ላይ፣ የትራንስፖርት አገልግሎት የምናገኝባቸው አገልግሎት ሰጪ ተቋማት ላይ ጠንካራ ስራዎች ይሰሩ ነበር። የሁሉም ሰው ርብርብ ነው የነበረው። የእጅ መታጠቢያዎችን ገዝቶ ከማቅረብ፣ ውሃውን እየወሰዱ ከመሙላት፣ መንገድ ላይ ለእጅ መታጠቢያ የሚያስፈልጉ ሳሙናዎችን ከማዘጋጀት ጋር ተያይዞ በርካታ እንቅስቃሴዎች ነበሩ። 10 እና 20 ኬዞች ሳይኖሩን ሀገር ውስጥ ገና የመጀመሪያውም ኬዝ ከመምጣቱ በፊት ከፍተኛ እንቅስቃሴዎች ናቸው የነበሩት። ይሄን ካላደረግክ ወደ የትኛውም የገበያ ቦታ አትገባም። እጅህን እስካልታጠብክ ድረስ በር ላይ የተመደቡ ሰዎች አሉ፣ እንድንታጠብ ያስገድዱን ነበር። አሁን ግን ይሄን የሚያደርግ ተቋም በጣም ውስን ናቸው። አሁን ከተማችን ውስጥ የምንታዘበው ቢኖሩም የእጅ መታጠቢያዎቹ አገልግሎት የሚሰጡ አይደሉም። ገበያውም ጋር ስንሄድ የምንታዘበው ገንዘብ ለመቀባበል ራሱ የነበረው ፍራቻ በጣም በርካታ ጥንቃቄዎች ይደረጉ ነበር። አንዱ ከአንዱ ብር ሲቀበል እጁን ወዲያውኑ በሳኒታይዘር የማጽዳት ወይ ውሃ ካለ የመታጠብ ስራዎች ነበሩ፣ እጅ በእጅ ላለመነካካት። እንግዲህ ቅድም ያልነው የአዲስ ዓመትና የፋሲካ ገበያዎች ላይ ፋሲካ ላይ እንግዲህ በባህል ከብት ሲገበያዩ ሰዎች ከጨረሱ በኋላ ተጨባብጠው ተሳስመው ነበር የሚለያዩት። ይሄ ቆሟል። አዲስ ዓመት ላይ ግን እነዚህ ነገሮች ሲመለሱ ታዝበናል። የተወሰኑ ገበያዎችን እኛም እንደንትን ለመታዘብ እንቅስቃሴ አድርገን ስለነበረ ይሄ አንዱ በጣም እየተዘነጋ የመጣው ነው። የሚመለከታቸው አቋማት ወደ ባንክ አካባቢ ስንሄድ በር ላይ ተሰልፈን ነበር የምንገባው። አገልግሎት ለማግኘት ሁለት ወይም ባላቸው መስኮት ልክ ነበር ተገልጋዮች የሚገቡት። ከአስቸኳይ ጊዜ አዋጁ በኋላ ግን በዛች ጠባብ ክፍል ውስጥ ሁሉም ሰው የድሮው ጥንቃቄ ተረስቶ ውጭ ላይ ፎርሞችን ሞልተን ሲገቡ የነበሩ ሰዎች ሁሉ ትተውት በነበረው እንዲቀጥል ነው የነበረው። ከኮቪድ በፊት በነበረን እንቅስቃሴ ሌሎችም የገበያ ቦታዎችም ጋር ስንሄድ እንዳልከው የሙቀት ልክ መለካቱ፣ የእጅ መታጠቡ ማድረጉ፣ ማስክ ያላደረገ ሰው እንዳይገባ መከልከሎቹ እንዳሉ ሆነው ከማስክ አጠቃቀም ጋር ተያይዞ በጣም በርካታ ግድፈቶችን እናያለን። የመጀመሪያው ስህተት አሁን አብዛኛው ሰው የአፍና የአፍንጫ መሸፈኛ ጭንብል ስላደረገ ብቻ ሙሉ በሙሉ ከኮቪድ ራሱን የተከላከለ አድርጎ ማሰብ አለ፣ ሌሎች የመከላከያ መንገዶችን በመዘንጋት።
ይሄንም ሲያደርግ በአግባቡ ማስክንም አይጠቀምም። አንተም እንዳነሳው ያብዛኛው ሰው ወይ አገጩ ላይ ነው ያለው ወይ አንገቱ ላይ ነው ያለው። ዶክተር ቀድም እንዳለችው ከአስቸኳይ ጊዜ አዋጁ በፊት የጸጥታ አካላቶች ሲመጡ ብቻ ወደ ቦታው ለመመለስ። አንዳንድ ወጣቶች እንደውም ታዝባችሁ ከሆነ እዚህ ጸጉራቸው ላይ ጭምርም ያደርጉትን እንታዘብ ነበርና በጣም በርካታ የሆኑ ያጠቃቀም ግድፈቶች አሉ። ሌላው ከጨርቅ የተሰሩ ማስኮችንም የሚጠቀሙ ሰዎች አሉ። ለረጅም ጊዜ በጣም የቆሻሻው እስኪታይ ድረስ በጣም መቆሸሹ ለሌላው ተመልካች እስኪያስታውቅ ድረስ ረጅም ጊዜ ንጽህናቸውን ሳይጠበቁ መጠቀም ስህተቶች አሉ። ስለዚህ በርካታ ግድፈቶች አሉ። በተለያዩ ሚዲያዎችም አንዳንድ መልእክት የሚያስተላልፉ ሰዎችም እነሱም ጋር ስህተቶቹን እናያለን። ስለዚህ ሁሉም ጋር ነው መስተካከል ያለበት። ሰው ራሱን ለመጠበቅ በአግባቡ አፋችንን አፍንጫችንን የአፍና የአፍንጫ መሸፈኛ ነው ከስሙም። ስለዚህ አፍና አፍንጫችንን በትክክል መሸፈኑን ማረጋገጥ መቻል ይኖርብናል። በየትኛውም ቦታ በየትኛውም እንቅስቃሴ ማድረጋችንን መርሳት የለብንም። አስገዳጅ የሆኑ ቦታዎች ላይ በር ላይ አድርገን ከገባን በኋላ ማውለቅ የሚያወልቁ ሰዎች እንታዘባለን። ስለዚህ የምናደርገው ለራሳችን ነው። እኔ ማስክ ሳደርግ ለእኔ ነው፣ በእኔ አቅራቢያ ያሉ ሰዎችንም ለመጠበቅ ነው የማደርገው። ይሄን እየተሳሰብን ይሄን ጊዜ እስክናልፍ ድረስ ጥንቃቄዎችን ማድረግ ይኖርብናል። ስህተቶችንም እያረምን መሄድ አለብን። የጨርቅ ማስክ የሚጠቀሙ ሰዎች ሁሌም ማታ ማታ በሞቀ ውሃ ማስካቸውን አጥበው ለቀጣዩ ቀን ማዘጋጀት መቻል አለባቸው። ከታጠበ በኋላ በፀሐይ እንዲደርቅ ማድረግ ነው። ቤት ውስጥ ካውያ ያላቸው ሰዎች ካሉ ደግሞ በካውያ ተኩሰው በየጊዜው ማታ ማታ እየታጠበ አገልግሎት ላይ እንዲውል ማድረግ ያስፈልጋል። ለረጅም ጊዜ ሳይጸዱ መጠቀም የለብንም። ሌሎች የኛ የሕክምና የምንላቸው ማስኮችም እንግዲህ የተሰሩበት ጊዜ አለ። ካነሳ ነው አይቀር አንድ ሜዲካል ማስክ የምንለው ከአራት ሰዓት እስከ ስድስት ሰዓት እንዲያገለግል ነው የተሰራው። ሕክምና አገልግሎት ላይ ላሉ ሰዎች እንዲሆን ተደርጎ ነው የተሰራው። እነዚህን ማስኮች ለረጅም ጊዜ የሚጠቀሙ ሰዎችን እናያለን። ከለሩ ለቆ በጣም በተደጋጋሚ እየታጠበ እየተነጫጩ ይሄ ያን ሰው አይጠብቀውም ከቫይረሱ። ስለዚህ የበለጠ ተጋላጭነትን ስለሚጨምር እነዚህ ጥንቃቄዎችንም ማድረግ ያስፈልጋል። መልካም። ቀደም ሲል እንደተነሳው የኮቪድ-19ን ለመከላከል የሚደረጉ ጥንቃቄዎች በተቀናጀ በተናበበ መልኩ መሆን እንዳለባቸው ሲነሳ ነበር። ምክንያት አልሆነም፣ ለሌላ ሰው ምክንያት ላለመሆን የመከላከያ መንገዶቹን ሁሉንም በአግባቡ መተግበር አስፈላጊ ነው ይባላል። አንዱን ብቻ ማድረግ በቂ ላይሆን ስለሚችል እሱ ላይ በደንብ እንመልከተው። ቀደም ሲል ስለተነሳ ነው በደንብ ትኩረት ሰጥተን እንድናየው የፈለግኩት። ርቀት መጠበቅ ላይ ነው በጣም ብዙ ችግር አለ ተብሎ የሚታሰበው እና እሱ ላይ የምንመልከት በተለይ በእንደዚህ አይነት በበዓላት ወቅት ትልቁ ችግር ተብሎ የሚታሰበው ይሄኛው ነው። ሌሎችንም ማቀናጀት ስለሚፈልግ እዚህ ላይ በደንብ ነው። እሺ፣ ወደ እሱ ጥያቄ ከመሄዴ በፊት አንድ አሁን ይሄ ነው ካነሳው አንድ ለመጨመር ከማስክ የፊት ጭንብል የአፍና የአፍንጫ መሸፈኛ ጭንብል ማድረግ ጋር ተያይዞ በትክክል ማድረግና ለማድረግ እንደሚባለው አንዳንድ ደግሞ ከሙቀት መለካት ጋር ያሉ ሚስኮንሰፕሽኖች አሉ። እንግዲህ ተደጋግሞ እንደሚነገረው የቫይረሱ ምልክቶች ሳል፣ ሙቀት፣ የሰውነት ሙቀት መጨመር እየተባሉ የሚዘረዘሩ ነገሮች አሉ። ግን 85% በላይ የሚሆኑ ሰዎች የቫይረሱ ምልክት አያሳዩም፣ ማለት ሙቀትም የላቸውም ማለት ነው። ስለዚህ የሙቀት መለኪያ ተለክቶ ሙቀት መለኪያ ላይ ሙቀቴ ኖርማል ነው ሆነ ማለት የለኝም ማለት አይደለም። ምልክት ከማያሳዩ ሰዎች መሀል ከሆንኩኝ ሙቀት መለኪያ ላይም ልታይ እንደማልችል ነው። ሌላ ደግሞ አገልግሎት ሰጪ ተቋማት አብዛኛዎቹ በሚባል ደረጃ በር ላይ የሙቀት መለኪያ ይዘው ሰዎችን እንዲቆሙ ያደርጋሉ። ግን በብዙ ቦታ እንደታዘብኩት ወይ የሙቀት መለኪያዎቹ አይሰሩም፣ ወይም ደግሞ የሚለኩት ሰዎች ደግሞ ወይ አደራረጉን ከዛም ትርጉማቸውን ብዙ አዌር ካለማድረግ ጋር ተያይዞ አንዳንዶቹ የማይገናኝ ቁጥር አሳይቶ ያልፋል። የሆነ ጊዜ በጣም ዝቅተኛ የሚባል የሰው ልጅ በህይወት መኖር የሌለበት አይነት ሙቀት አሳይቶኝ ምን ማለት ነው ስለ አይ ትንሽ ቀዝቅዞሻል ማለት ነው ትኩስ ነገር ጠጪ ብሎኝ ያውቃልና አንዳንዶቹ ነገሮች ለይምሰል የተደረጉ እንዳይሆኑ መደረግ ብቻ ሳይሆን በትክክለኛው መንገድ የአፍና የአፍንጫ መሸፈኛ ካልን እሱ እንዳለው አፍም አፍንጫም በስትክክል መሸፈን አለበት። ሙቀት መለኪያ ከሆነ በስትክክል ካሊብሬት የተደረገ የሚሰራ ሙቀት መለኪያ፣ የሚለካውም ሰው ደግሞ ምን እንደሚለካ
አዌርነሱ ኖሮት ወይም ትሬን ተደርጎ ቢሆን ጥሩ ነው ብዬ ነው። ከዛ ጋር ተያይዞ ብዙ ሰዎች የብዙ አካላትና የብዙ ሴክተሮች ስብስብ ነው የኮቪድ ምላሽ አሰጣጥ የሚለውን ስትረስ ለመስጠት ከዚህ በፊት በተደጋጋሚ ሲነገር የነበረው የጤናም የተለያዩ አገልግሎት መስጫ ስራ የሚሰሩ ስራዎች አንድ ሴክተር ብቻውን የሚሰራው አይደለም፣ ብዙ ሴክተሮች ተሰባስበው የሚሰሩበት እና እንደዛ ሲሆን ኢፌክቲቭ የሚሆን ነው የሚለውን በደንብ ትምህርት የተማርንበት ነው የኮቪድ ወረርሽኝ። እጅ መታጠብ ካልን ስለ ውሃ ካነሳ ሳን ከውሃ ጋር ተያይዞ የውሃ አቅርቦት በዛ ቦታ አለ ወይ፣ ምን ያህሉ የአካባቢያችን ክፍል ንጹህ ውሃ አቅርቦት ያገኛል የሚለው ሴክተሩን ወደ ሌላ ይወስደዋል። ትራንስፖርት ስናነሳ ነበር ቅድም። ስለዚህ ከትራንስፖርት ጋር ተያይዞ ምን ያህል የትራንስፖርት ተቋማቶቻችን ሰፊ ሆነው የሰዎችን አካላዊ ርቀት ጠብቀው የሚስተናገዱበት የትራንስፖርት አቅርቦት አለ የሚለውን፣ ትምህርት ቤቶች ተዘግተው ነበር አማራጭ ተማሪዎች መማር ግዴታ ስለነበረባቸው አማራጭ የትምህርት ማቅረቢያ መንገዶች ከቴክኖሎጂ ጋር ተያይዞ እንደገና የትምህርት ሚኒስቴር አለ። ስለዚህ ይሄን የስራ ቦታ ደግሞ ንጹህ የስራ ቦታ የእጅ መታጠቢያና የተለያዩ የንጽህና አገልግሎቶች ሰርቪስ የሚሰጥ የስራ ቦታ ከተባለ ደግሞ ማህበራዊ ጉዳይ እንላለን። ይሄ በመንግስት ተቋማት ነው፣ እንዲሁም ደግሞ የግል ሴክተሮች ሮል አላቸው። እንደ ኢንዲቪጁዋል እንደ ግለሰብም ደግሞ ሁሉም ሰው መወጣት ያለበት ኃላፊነት አለ። ስለዚህ በኮቪድ ምክንያት ሁሉም ሰው የየራሱ ኃላፊነት እንዳለውና ጤና ብቻውን ወይም አንድ ግለሰብ ብቻውን የሚያደርገው ባለመሆኑ እኔ እዚህ ጋር ራሴን ባልጠብቅ ለሁለታችሁም ተጋላጭነት እናንተ ብትጠነቀቁ እኔ ለን ደግሞ ለእናንተ ኃላፊነት መውሰድ እንዳለብኝ ምን ያህል አንዳችን ለሌላችን ሪስፖንስብል እንደሆነና ሁሉም ሴክተር ደግሞ አንድ ላይ ከሆነ እንደሆነ ምላሹ ከጥሩ የሚሆነው የሚለውን የተማርንበት ትልቁ ጊዜ ነው ብዬ አስባለሁ። የመሰባሰቡን ሁኔታ ቀደም ሲል የተወሰኑ የበሽታውን ለመከላከል የሚጠቅሙ መንገዶች፣ የመከላከያ ዘዴዎች ሳይንሳዊ የሆኑና ጠቃሚነታቸው የተረጋገጡትን መንገዶች ሲነገር ነበር። እነዚህ መንገዶች አንዱ ከሌላኛው ጋር ደግሞ መተሳሰር መቀናጀት አለበት ይባላል። አንዱን ብቻ ማድረግ በቂ ላይሆን ስለሚችል የሚል ነገር ይነሳል እና በእንደዚህ አይነት አሁን በአደባባይ በዓላት፣ ህዝባዊ በዓላት በሚከበርበት አጋጣሚ እነዚህን ሁለቱንም ሶስቱንም ወይም አራቱንም ማቀናጀት እንዴት ይቻላል፣ ከነማንስ ነው የሚጠበቀው የሚለውን በደንብ እንመልከተው እስኪ። ያው እንግዲህ እንደ ጤናው ሴክተር እነዚህ መሰባሰቦች እንዳይኖሩ ነው የምንፈልገው። ካለው የበሽታውን ወረርሽኙን እስክንቆጣጠረው ድረስ ብንችል ባይኖሩ ይመከራል። አሁን የተባሉትን የመከላከያ መንገዶችን አንድ ላይ አቀናጅቶ ለመሄድ በርከት ያሉ ሰዎች የሚሰበሰቡ ከሆነ መከላከያ መንገዶችን ተግባራዊ ለማድረግ አስቸጋሪ ሁኔታዎች ስለሚፈጠሩ እንግዲህ ይሄን ለማድረግ እንዲያስችል ምንድን ነው የቀረቡት ምክረ ሀሳቦች? በጣም ግድ ሆኖ በዓላቶቹ መከበር ካለባቸው ያ በዓሉ የሚከበርበት ቦታ መያዝ ከሚችለው አንድ አራተኛ ከዚህ በፊት 100 ሰዎችን የሚያስተናግድ ከሆነ ያ ቦታ 25 ሰዎች እንዲሳተፉ ማድረግ መቻል አለብን ያልነውን ርቀቱን ለማስጠበቅ። ቅድም አንተም እንዳነሳው የመከላከያ መንገዶቹ የሚታወቁ ናቸው። የአፍና የአፍንጫ ጭንብልን በአግባቡ ማድረግ፣ የእጅ ንጽህናን መጠበቅ፣ ርቀትን መጠበቅ። ሌላው አራተኛው ከቤት አለመውጣት ነው የነበረው። ስለዚህ አሁን እነዚህ ሶስቱን ተግባራዊ ለማድረግ እንድንችል ያ በዓሉ የሚደረግባቸው የሚከናወንባቸው ቦታዎች መያዝ በሚችልባቸው ከአንድ አራተኛ አቅም ባልበለጠ ሰው እንዲሰባሰቡ ማድረግ ነው። ይሄ ሲደረግ እዚች ጋር አቋርጦትና መስመር ላይ ተሳታፊ ያሉን አስተናግደን እንመለሳለን። ሄሎ ጠናስጥልን። ሄሎ ሄሎ ጠናስጥልን። አብረስጥልን። ሰላም ነው? ደህና ነን ይመስገን። ደሳለው እባላለሁ። እሺ ደሳለው፣ ከየት አካባቢ ነው የሚደውሉልን? እዚሁ አዲስ አበባ። እሺ ከአዲስ አበባ። የመስቀል የኢሬቻና ሌሎች በዓላትም ከፊታችን ይኖራሉና እነዚህም በዓላት በማክበር ወቅት የኮሮና ቫይረስን ለመከላከል ማድረግ ያለብንን ጥንቃቄን አያይዘው እንግዲህ ምናልባት ትዝብትም ጥያቄም ካለ ማንሳት ይችላሉ። እሺ ያው እኔም ትዝብትና ጥያቄ ነው ያለኝ። እሺ የመጀመሪያው እንደ ጥያቄ ማነሳው ማስኮች አሁን ሰው የሚጠቀማቸው የተለያዩ ማስኮች እያየን ነው እና
ምን አይነት ማስክ እንደምትጠቀሙ ነው ሊመከሩ የሚችሉ? ምክንያቱም አንድ አይነት ደረጃ አላቸው ያላስ ማስኮች። ከዚህም ጋር የግንዛቤ ችግር አለ። ሁሉንም ማስክ እኩል ይከላከላል ብሎ ህብረተሰቡ የማሰብ ሁኔታ ስላለ ምናልባት እዚህ ያሉት ባለሙያዎች በግልጽ እንዲያስቀምጡ የትኞቹ ማስኮች ናቸው ሞር ኮንትሮል ማድረግ የሚችሉት የሚለው ነገር ቢነሳ። ሁለተኛው ደግሞ የሰው መሰባሰቡ ከፍተኛ ስለሆነ ምናልባት አሁን ማስክ ላይ ነው ትኩረት የተደረገው፣ ግን ንክኪም ስላለ ምናልባት የእጅ ጓንት የመጠቀም ሁኔታ ይመከራል አይመከርም የሚለው ነገር ሀሳብ ቢሰጥበት የሚል ነገር ነው ያለኝ። እንደ አስተያየት ማነሳው የጸጥታ አካላት በዚህን ወቅት ላይ እንግዲህ ከብዙ ሰው ጋር ስለሚነካኩ እነሱ ጋር አሁን በፊትም እናያለን ጥንቃቄ አያደርጉም። አንዳንዶቹ ማለት በብዛት ያደርጋሉ፣ ብዙ ሰው ይፈትሻሉ፣ ቼክ ያደርጋሉ፣ ምን ይላሉ እና ከብዙ ሰው ጋር ይገናኛሉ። የጸጥታ አካላት ከየዳይሬክሽኑ ወደ መስቀል አደባባይ የሚገባ ሰው ጋር የመገናኘት ቻንሳቸው ሰፊ ነው። አንዱ የጸጥታ አካል አሁን ተያዘ ማለት በርካታ ሰው ጋር ይገናኛል እና ጸጥታ አካላት ከሌላው ሰው በተሻለ መልኩ ጥንቃቄ የሚያደርጉበት ሁኔታ የሚኖር ለማለት ነው። አመሰግናለሁ። እሺ፣ እናመሰግናለን። ደሳለው፣ ጥያቄውም ትዝብቶም በሚገባ ተሰምቷል። ምላሽ የሚሰጥባቸው ጉዳዮች ምላሽ ይሰጥባቸዋል፣ ሊከታተሉን ይችላሉ። መልካም። ያቋረጥነው ነጥብ ላይ እንመለስ። መከላከያ መንገዶችን አቀናጅቶ የመጠቀም ልምዳችንን በተመለከተ እየተነሳ ነው። በተለይ እንደዚህ በበዓላት ሰሞን በበዓላት ወቅት እንዴት አድርገን እንጠቀማቸው፣ ከነማንስ ምን ይጠበቃል፣ እነዚህ ነገሮች በትክክል ለመጠቀም የሚለውን እያየን ነው። እሺ፣ ያው እንግዲህ እንዳልነው ነው ቅድም፣ እነዚህ ሶስት ዋና ዋና የመከላከያ መንገዶችን አሁን አስተሳስሮ መሄድ ያስፈልጋል። የአፍና የአፍንጫ መሸፈኛ ጭንብልን በተገቢው ሁኔታ በየትኛውም ሰዓት ማድረግ አሁን እነዚህ በዓላት ላይ ከበዓላቱም ውጭ የምንጠብቀው ነው። አሁን መሰባሰቦቹ ላይ ደግሞ በጣም በከፍተኛ ትኩረት በጥንቃቄ ሰዎች ይህን መተግበር መቻል አለባቸው። ሌላው ቅድም እንዳልኩት እንግዲህ በዓላቱ ሲከበሩ ወደ አደባባይ የምንወጣባቸው በዓላት ቦታው መያዝ በሚችለው አንድ አራተኛ ተወስኗል። እንግዲህ እነዚህ ምክረ ሀሳቦች ቀርበዋል። ይህን በዓላት የሚያዘጋጁ ሰዎች ይህን ቁጥር ወስነው ነው በዓላቱን ያዘጋጃሉ ብለን ተስፋ የምናደርገው። ወደ እነዚህ በዓላት የሚሄዱ ሰዎች ፍቃድ ይኖራቸዋል ማለት ነው። ስለዚህ ይህን ፍቃድ በትክክል በተቀመጠው ቁጥር ልክ መሆኑን መከታተል መቻል አለባቸው የሚያስተባብሩ የሚያዘጋጁ። ወደ ሃይማኖታዊ በዓላቶች ስንሄድ የሃይማኖት አባቶች ይህን ኃላፊነት መወጣት አለባቸው። ባህላዊ የሆኑትን ባህሎች የሚያከብሩ አዘጋጆች ደግሞ ይህን ኃላፊነት መወጣት መቻል አለባቸው። ስለዚህ ይህን ካደረግን ሰዎች ርቀታቸውን ጠብቀው እንዲቆሙ ማስቻል ይቻላል ማለት ነው። አንድ አራተኛ ርቀት በአንድ አራተኛ ካፓሲቲው ከሆነ ወደዛ ቦታ የሚሄዱት አስተባባሪዎችን መመደብ ያስፈልጋል። እንግዲህ እምነት ወደ መስቀል በዓል ስንመጣ የእምነት አባቶች እዛ በዓል ላይ በቂ የሆኑ አስተባባሪዎችን መመደብ መቻል አለባቸው። እንግዲህ ተሳታፊውና አስተባባሪው በልጦ ደግሞ አሁን ካልነው ቁጥርም እንዳይበልጥ ጥንቃቄ ማድረግ ያስፈልጋል። ይሄን ቁጥር ስንወስን ከሚያስተባብሩ ሰዎች ጭምር መሆን መቻል አለበት። እንግዲህ በሚዲያ እየሰማን እንደነበረው የአዲስ አበባን እንኳን ብንወስድ መስቀል አደባባይ እስከ 5000 የሚሆኑ ሰዎች ይሳተፋሉ የሚሉ መልእክቶችን እየሰማን ነው። ይሄ እነዚህ 5000 ሰዎች ሁሉንም አስተባባሪዎቹንም የጸጥታ አካላቱንም በዓሉ ላይ የሚታደሙትንም ሰዎች ያገናዘበ መሆን መቻል አለበት። 5000 ሰው ጠርተን 1000 አስተባባሪና ከዛ በላይ ጨምረን 6000 እና 7000 የሚሆን ከሆነ አሁንም የሰው ቁጥር ይበዛና የጥግግት መጠናችን እንዳይጨምር ጥንቃቄ ማድረግ ያስፈልጋል። ስለዚህ በቂ አስተባባሪዎችን መድበን ሰዎች ርቀታቸውን እንዲጠብቁ ማድረግ መቻል አለብን። ወደ በዓሉ የሚገቡ ሰዎች ማስክ ሳያደርጉ እንዳይገቡ እነዚህ አስተባባሪዎች ስራ መስራት መቻል አለባቸው። ወጣቶች ሊሆኑ ይችላሉ፣ የሰንበት ተማሪዎች ሊሆኑ ይችላሉ፣ የጸጥታ አካላቶች ይሄን የማስተባበሩን ስራ መወጣት መቻል አለባቸው። እኔም በዓሉ ላይ የምታደም ከሆነ አጠገቤ ያለው ሰው ማስክ እንዲያደርግ ማስገደድ መቻል አለብኝ። ለብዙ ሰው ሊተርፍ ስለሚችል በዙሪያው ላለው ሰው በሽታውን ሊያስተላልፍ ስለሚችል ሁሉም ሰው ኃላፊነቱን መወጣት አለበት። ስለዚህ አዘጋጅ አካላቶች የሰውን ቁጥር ከመወሰን ጋር ተያይዞ ኃላፊነታቸውን መወጣት መቻል አለባቸው። አስተባባሪዎችም እንደ አስተባባሪ በትክክል እነዚህ የመከላከያ መንገዶች እየተተገበሩ መሆኑን ማረጋገጥ መቻል አለባቸው። ማስክ ያላደረገ ሰው መግቢያው ላይ እንዳያልፍ መከልከል፣
መልእክቶችን ማስተላለፍ በአላቱ ከመደረጉ በፊት በአሉን የሚያዘጋጁ አካላት የቤተክርስቲያን አባቶች ወደዛ በአል ተጋብዞ የሄዱ የተጠሩ ሰዎች ብቻ እንዲሄዱ ማድረግ በአላቶቹ እንደምናቀው በተለያዩ የሚዲያ አማራጮች ይተላለፋሉ በእያሉበት ሆኖ እንዲከታተሉ ማድረግ ይሄን የመከላከል ስራውን አጠንክረን እንድንሄድ ሊያግዘን ይችላል። ስለዚህ ሁሉም የድርሻውን መወጣት አለበት። ትልቁ ግን ያለው ህብረተሰቡ ላይ ነው ኃላፊነቱ። ለራሱ ስለሆነ የሚጠነቀቀው ህብረተሰቡ ኃላፊነቱን ወስዶ በተቻለ መጠን ባለመሄድ ቤቱ በማክበር የመጀመሪያው ሊሆን ይችላል። ቤት ሆኖ ይሄን በዓል ማክበር ይቻላል ሚለውን ነገር ታሳቢ ማድረግ ያስፈልጋል። የጸጥታ አካላቱም በተገቢው መልኩ በተቀመጠው መልክ ሰዎች ንጽህናቸውን እየጠበቁ ርቀታቸውን ጠብቀው ማስክ እያደረጉ ፈቃድ ያላቸው ሰዎች ብቻ ወደ በዓሉ እንዲሄዱ ማድረግ። ይሄ አሁን አዲስ አበባ ላይ ቀላል ሊሆን ይችላል በቂ የጸጥታ አካላቶች በቂ የሚመለከታቸውን ወጣቶች ማሳተፍ ስለምንችል። ወደ ታች ወደ ወረዳ ወደ ቀበሌ ስንሄድ ሊያስቸግር ስለሚችል ሁሉም የህብረተሰብ ክፍል ይሄን ኃላፊነት ወስዶ መወጣት መቻል አለበት። እንደተባለው ቅድም ዶክተር እንዳለችው ሁሉም ወረዳዎች ላይ ኦልሞስት ከ900 በላይ ወረዳዎች ላይ በተሰራው ምርመራ ሁሉም ላይ ቫይረሱ አለ። ስለዚህ ሁሉም ጋር ጥንቃቄ እንደሚያስፈልግ ማሰብ ያስፈልጋል። ጠፍቷል የሚለው ይሄ ተሳሳተ አመለካከት ይሄ ከመመርመር አቅም ከፍና ዝቅ ማለት ጋር ታይዞ ቅድም ዶክተር እንዳለችው የአሁን ያለን ቁጥር ከሺ በታች ስለሆነ አይ ኮቪድ ኢትዮጵያ ላይ እየጠፋ ነው የሚሉ በጣም የተሳሳቱ የለም የሚሉ የተሳሳቱ ግንዛቤዎች ሌላ ነገ የከፈ ዋጋ ስለሚያስከፍል በደንብ ሁሉም ሰው ጥንቃቄ ማድረግ አለበት። ሁላችንም የድርሻችን መወጣት አለብን። መልካም ተጨማሪ ሐሳቦችን እንመልከት። በተለይ ጠያቂያችንም ያነሱልን ነገር አለ የጸጥታ አካላትን በተመለከተ የሚያነሱት አለ የማስኮቹን ወደ ኋላ ላይ መለስባቸዋል ህብዬ ነው እሱን እናስቀድመው። የጸጥታ አካላት በተለይ በእንደዚህ አይነት እንደ ምሳሌ እንኳን ብንወስድ የመስቀል ደመራ በዓል በሚከበርበት ጊዜ የጸጥታ አካላት ይኖራሉ ተገቢ የሆነ ቁጥጥርና ፍተሻ አድርገው ሊያሳልፉ ይችላሉ። ሌሎች ቦታዎችም ላይ እንደዛው የሚያደርጉበት አጋጣሚዎች ይኖራሉና ተገቢ ጥንቃቄ ካለማይደረግ ከሆነ ችግሩን ሊያሰፋው ይችላል የሚል ስጋት ጭምር ነው ያነሱልንና ምን ምን ነገሮችን ማድረግ ይቻላል በተለይ እዚህ አካባቢ የሚለውን እንዴ? አዎ ጥሩ እይታ ነው። ምክንያቱም አንድ ሰው ከብዙ ሰዎች ጋር ንክኪ ካለው አንድ ቫይረሱ ያለበትን ሰው ከነካ ወደ ሌላኛው ሰው የማስተላለፍ ሂደቱ በጣም ሰፊ ስለሚሆን ግን ምናልባት እነኚህን ፕሪቨንት ለማድረግ ቁጥሮቹ የአደባባይ በዓላት ላይ የሚሳተፉ ሰዎች ቁጥር መቀነሱ የሚፈተሹትም ወደዛም የሚታደሙት ሰዎችን ቁጥር ሊቀንስ ስለሚችል እሱ አንደኛው ሊሆን ይችላል። ሁለተኛው ደግሞ ተደጋግሞም እየተነሳ ያለው የእጅ ንጽህና ነው። ብዙ ነገሮች ልንነካ እንችላለን። በነካን ቁጥር ግን ቢቻል በሳሙናና በውሃ ካልሆነም ደግሞ አልኮልና ሳኒታይዘር ይዘን የእጅ ንጽህናችንን መጠበቅ፣ አካላዊ ርቀት መጠበቅ ግዴታ በማይሆንበት ጊዜ በአግባቡ የአፍና የአፍንጫ ጭንብል ሳይወርድ በአግባቡ እሱን ማድረግና ቅርበታችንን መጠበቅ ስለማንችል ቢያንስ በትንፋሽ የምናደርጋቸውን መቀራረቦች ለመቀነስ ስለሚያስችል የፊት ጭንብልን አድርጎ ከእያንዳንዱ ንክኪ በኋላ የእጅ ሳኒታይዘርን ማድረግ በእጅጉ ሊጠብቀው ይችላል። ግን አሁንም ደግሞ መልሰን ይሄንን ቅድም ወደ ተነሳው ሀሳብ ነው የምንወስደው። ሙሉ በሙሉ በዚህ መከላከል ልንችል ስለማንችል ለጥበቃ አካላትም ስንል ለራሳችንም ስንል ወደ እነዛ የአደባባይ በዓሎች ባለመሄድ ብዙ ሰዎች በተሰባሰቡበት ቦታዎች ባለመሄድና ከስብስቦች ራሳችንን በመቆጠብ ቤታችን ሆነ እነኚህን በዓሎች ብናከብር ከዚህ ሁሉ ራሳችንን ልንጠብቅ እንችላለን። ምክንያቱም የመስቀል አደባባይ ብቻ ሳይሆን በየቦታው በየሰፈሩ ደመራ ተሰብስቦ ሰው ይከበራል። ይሄ የደመራ ደግሞ ብዙ ንክኪዎችም ስለሚኖሩት መስቀል አደባባይ ላይ ያለው የጥበቃ አካላትን ንክኪ ለመቀነስም ወደዛ ባለመሄድ መቀነስ እንችላለን። በየሰፈር ውስጥ የሚደረጉ በዓሎች መሰባሰቦችን ምንቀንስ ከሆነ ግን እነኚህን ሁሉ ንክኪዎች ፕሪቨንት ነው ልናደርግ የምንችለው። ንክኪዎች ባሉበት ሰዓት ግን ያው የእጅ ንጽህናን መጠበቅ አንዱ ከአንዱ የሚበልጥና የሚያንስ አይደለም። ሁሉም እኩል ከተደረጉ ስለሆነ ጥንቃቄ ውጤት የሚኖረው የፊት የአፍና የአፍንጫ ጭንብላችንን በማድረግ የእጅ ንጽህናችንን በመጠበቅ በተቻለ መጠን ግን ስብስቦችን በመቀነስና ወደዛ ስብስቦች ባለመሄድ ነው ልንጠብቀው የምንችለው። መልካም ቀደም ሲል እንደተነሳው የመስቀል በዓል አሁን
ሌላው የኢሬቻ በዓልም ይከበራል። የጊፋታ ወይም የወላይታ ዘመን መለወጫ በዓልም እንዲሁ ይከበራል። ሌላው ያሆዴ የሀዲያ ዘመን መለወጫ በዓልም እንደዚሁ የሚከበሩ ናቸው። ሌሎችም የሚከበሩ በዓላት ይኖራሉ በዚሁ በመስከረም ወር ላይ። አንዳንዶቹን በመገናኛ ብዙሃን እንደሰማ ነው ከቻላችሁ ባላችሁበት አካባቢ ሆናችሁ አክብሩ የሚል መልእክቶች እየተላለፉ ነው ያሉት። ሚመጥበት የግድ የሚሆንባቸው መገናኘትም ካለ ርቀታችንን በመጠበቀው ሁኔታ በዓላችንን ልናከብር እንችላለን የሚሉ መልእክቶች ተደጋግመው እየተላለፉ ያሉበት ሁኔታ ነው ያለውና እነዚህ ጥሩ መልእክቶች ናቸው ብያስባለሁ። ሌሎች ሐሳቦችን ከመያታችን በፊት ጥቂት ፋታ ወስደን እንመለስ የተሻለ ነው ብያስባለሁ። ተመልካቾች ጤናው ቤትዎ ዝግጅታችን እንደቀጠለ ነው። የበዓላት አከባበርና የኮቪድ-19 ጥንቃቄን የተመለከተ ነው ዛሬ ዝግጅታችን። እዚህ ላይ ትኩረት አድርገን እየተወያየን የምንገኘው የእናንተ ጥያቄዎች፣ ሐሳቦችና ትዝብቶች እየቀረቡልን እዚህ በተገኙት እንግዶቻችንም ምላሽ እየተሰጠባቸው ነው የሚገኘው። ጥቂት ፋታዎችን ወስደን ተመልሰን እንገናኛለን። አሁንም አብራችሁን ሆኖ rules based on physics are mathematically related to space. ታዳጊው ተመራማሪ ዳግማዊ ዳዊት ከእናቱ ሃይሚ ጋር እዚ ተገኝተዋል። ልንገርሽ ማቴሪያል ውስጥ ይቀመጣል አይደለ? እነሱን ደግሞ ፕሪንት ያረጋቸዋል። ፊዚካሊ ፖዚቲቭ 2/3 ነው። አንድ ዳውን ኳርክ ደግሞ ኔጌቲቭ 1/3። በ51 ቢሊዮን አመት ነው ሮቴሽናችን የምንቆጣጠረው። 90% ሎንች ኢኩዊፕመንት ነው። እዚህ የሚቃጠለው ገንዘብ አስ 3D ኦብጀክት ነው እንደሚታየው በጣም መታሰቀ አሻንጉሊት ነበር። አዎ እቺ ፕሪንት ተደርጋ ነው ማለት ነው። If we can use them materials we can do it. እንደ ትልቅ ሰው እንደ ተማረ ብዙ ነገር እንዳወቀ ሰው